ባለፈው አመት የትግራይን ህዝብ ለማጥፋት በታወጀው የጀኖሳይድ ጦርነት የፋሽስቱ አብይ አህመድ የአምባገነኑ ኢሳያስ አፈወርቂና የተስፋፊው የአማራ ኃይሎች በመላው የትግራይ መሬት ንጹሃንን በግፍ ጨፍጭፈዋል። እንዲሁም ህዝቡ በመከራና በሰቆቃ እንዲኖር ተፈርዶበታል። ፋሽስቱ ቡድን በትግራይ ህዝብ ላይ ይህን ሁሉ ጀኖሳይድ ከፈጸመ በኋላ አሁንም በትግራይ ህዝብ ላይ ዳግም ጀኖሳይድ ለመፈጸምና የትግራይ መሬትን በድጋሚ እንረግጣለን ማለታቸው ከንቱና የማይሳካ ሐሳብ ነው ሲሉ የትግራይ የኪነ ጥበብ ባለሙያዎች ተናገሩ። ካፍንጫቸው ታጥቀው በራሳቸው ትጥቅ የት እንዳደረስናቸው እናቃለን። እነሱም ያቆናል ከፈለጉ አሁንም ደግመን በነበሩበት እናደርሳቸዋለን። ያቃሉ ነዚህም ያቃሉ። ሁለተኛ ጊዜ ለጀኖሳይድ የተነሱናቸው ጥላቶቻችን ይሄን በቤታችን አንታረድም እንታገል ታገል ያብረን እንታገል የሚል ነገር ሁላችን በየፊናችን ይሄን ያጋጠመ ችግር መቀልበስና ወይ በደል መወጣት አለብን የሚል ሐሳብ አለኝ። የትግራይ ህዝብ ስቃይና ግፍ ጆሮ ዳባ በማለት ለራሳቸው ጥቅም ሲሉ ከፋሽስቱ ቡድን ጋር የተባበሩት ሀገራት እንደ ቻይና፣ ቱርክ፣ ሩሲያ፣ አረብ ኤምሬትስና ሌሎችም ሀገራት በትግራይ ህዝብ ላይ ለሚፈጸሙ የጀኖሳይድ ወንጀል ተጠያቂ እንደሚሆኑ የኪነ ጥበብ ባለሙያዎቹ ይናገራሉ። አረብ፣ ቱርክ፣ ኢራን፣ ቻይና እና ሌሎች ሀገሮች የትግራይ ህዝብ እንዲጠፋ ያደረጉት ያሉትን ድጋፍ ሊያቆም ይገባል። ተጠያቂ ናቸው ማለት ዳግም ጀኖሳይድ ካሁን በፊትም እነሱ ናቸው ድሮን ሰጥተው ሌላ አድርገው እንደነ ሻዕቢያ ያደረጉት አሁን ደግሞ ዳግም ጀኖሳይድ ለመቅጠም ለማድረግ እየተሸባሸቡ ጀምረውታል። ከግማሽ በላይ ብዙ ርቀት እየሄዱ ነው። እነሱ ደግሞ እነዚህ የጠሯቸው አገሮች እጃቸው መሰብሰብ አለባቸው። ተጠያቂ ናቸው። እነ ኢራን፣ እነ ቻይና፣ እነ ቻይና፣ ሩሲያ እነዚህ ሀገሮች በትግራይ ጉዳይ ወይ በትግራይ ጀኖሳይድ እጃቸው እያስገቡ ነው። እነዚህ እጃቸው ያስገቡ ሀገሮችም እንዲቆጠቡ የዓለም ማህበረሰብ ከጎናችን መሆን አለበት። በትግራይ ህዝብ ላይ ዳግማይ ጀኖሳይድ ለመፈጸም የሚደረገውን ዝግጅት ለማክሸፍ ያለን አማራጭ መታገል ነው በማለትም ጠላትን ለመፋለም ያላቸውን ቁርጠኝነት ገልጸዋል። ሁላችን ተታግለን ጠላቶቻችን ደምስሰን አንድና አንድ ነው። ሌላ አማራጭ አለን? ያው ሀደ መማረጽ ይምቅላሴ ያለን አማራጭ መታገል ነው። ጠላታችን እሳት ይዞ እስከመጣ ድረስ እኛም እሳት ይዘን መጠበቅ አለብን። የትግራይ ወጣት ይሄንን ሊረሳ ይገባል። በትግራይ ህዝብ ላይ ዳግማይ ጀኖሳይድ እንዳይፈጸም ሁላችንም እንታገል ይገባል። በውጭም በውስጥም አብረን መስራት አለብን። በተለያየ ሙያ ያለን ሰዎች ደግሞ በሙያችን፣ በአቅማችን፣ በገንዘባችን፣ በሁሉም ይሄን ያጋጠመን ሁለተኛ ጊዜ የጀኖሳይድ ስራ መመከት አለብን። እናሸንፋለን። ደግሞ እኛ ውጭ ብለን አንታረድም፣ ተኝተን አንታረድም፣ ከቤታችን መጥተው አያርዱንም ስንል ዝም ብሎ በመናገር ሳይሆን በተግባር ማሳየት ነው። ሂደን መሰለፍ ነው። አንዱን ሲወጣ አንዱን መቅረት ሳይሆን ሁላችን አንድ እንደ ሺ እንደ አንድ ሆነን ጠላቶቻችን መመከት አለብን።